የአሳ ጉላሽ ሰርታችሁ ማጣቁ ከሆነ ዛሬ በመለኛ ገጽ እንዴት እንደሚዘጋጅ አሳያችኋለሁ። የአሳ ጉላሹን ለማዘጋጀት ሁለት ደቆ የተከተፈ ሽንኩርት፣ ሁለት የተፈጨ ቲማቲም፣ 3 የሾርባ ማንኪያ የቲማቲም ድልህ፣ 1 የሾርባ ማንኪያ በርበሬ፣ 3 የሾርባ ማንኪያ ዘይት፣ 4 አይነት የማጣፈጫ ቅመሞች እና 1 የሾርባ ማንኪያ ነጭ ሽንኩርት እንጠቀማለን። አሳ ጉላሹን ለማዘጋጀት የተጠቀምኩት የአሳ አይነት ነጭ አሳ ወይንም ዋይት ፊሽ የሚባለውን ሲሆን እናንተ ከፈለጋችሁ ቴላፒያ ወይንም ፊሌቶ መጠቀም ትችላላችሁ። አሳውን ከመቀመማችን በፊት አስቀድመን ለስላሳ ወረቀት ወይም ንጹህ ጨርቅ ተጠቅመን እርጥበቱን በደንብ እናነሳለታለን። እርጥበቱን በደንብ ካላነሳነው በኋላ ዘይቱ ስንጨምረው ወጨፎ ያስቸግረናል። አሁን አሳውን በፈለግነው ልኬት እኩል ቅርጽ አስይዘን እንቆርጠዋለን። አንድ አይነት ቅርጽ ምናስይዝበት ምክንያት እኩል እንዲበስልልን ነው። አሁን የጉላሹን ስልስ እናዘጋጃለን። ሽንኩርቱን ጨምረን ትንሽ ውሃና ጨው አድርገን በእንፋሎት እናበስለዋለን። በእንፋሎት ማበስልበት ምክንያት ምስሉ ላይ እንደምትመለከቱት ሽንኩርቱ ሙትት ብሎ እንዲበስልልኝ ነው። ያዘጋጀነውን ዘይት እንጨምራለን። በርበሬውን ጨምረን በደንብ አድርገን እናቁላላለን። በርበሬውን ለ5 ደቂቃ ያህል ካቁላላነው በኋላ ቲማቲም እንጨምራለን። ቲማቲሙን ከጨመርን በኋላ ለተጨማሪ 5 ደቂቃ በመካከለኛ ሙቀት ውሃውን እስኪጨርስ ድረስ እናንተከትከዋለን። እዚህ ጋር ቁሌቱ በደንብ ሳይቆላላ ውሃውን ከጨረሰባችሁ የፈላ ውሃ ጠብ ያረጋችሁ ማብሰል ትችላላችሁ። ድስቱንም እየከደናችሁ በእንፋሎት ብታበስሉት ተመራጭ ነው። ነጭ ሽንኩርት ጨምረን ከቁሌቱ ጋር በደንብ አርገን እንቀላቅለዋለን። አሁን የማጣፈጫ ቅመሞችን ጨምራለን። በቡና ማንኪያ ልኬት አንድ ሮዝመሪ፣ አንድ ቀረፋና አንድ ቁንዶ በርበሬ እንጨምራለን። እኔ የማዘጋጀው ስልስ ትንሽ ቃጠል እንዲያረግ ስለፈለኩ አንድ የቡና ማንኪያ ሚጥሚጣ ጨምሬበታለሁ። አለመጨመር ግን ትችላላችሁ። ቅመሙን በደንብ ካዋሃድነው በኋላ የቲማቲም ድልህችንን እንጨምራለን። ለስልሱ መጣፈጥ ዋነኛ ሚስጥሩ የቲማቲም ድልህ ስለሆነ የቲማቲም ድልህ ብትጨምሩ ተመራጭ ነው። አንድ የቡና ማንኪያ ጨው እንጨምራለን። አሁን ስልሳችን ዝግጁ ሆኗል። አሳውን መጥበስ እንጀምራለን። አሳውን አስቀድመን እንቀመማለን። ለመቀመምም ጨውና ቁንዶ በርበሬ ተጠቅሜያለሁ። አሳው ራሱ በባህሪው ጨዋማ ስለሆነ ብዙ ጨው ባጨምሩበት ጥሩ ነው። የምናዘጋጀው ጉላሽ ደረቅ ብሎ ስልሱን በደንብ እንዲይዝልን አስቀድመን በዱቄት እንለውሰዋለን። ዱቄቱም የአሳውን እርጥበት ሙሉ ለሙሉ ያጠፋልናል። መጥበሻ ላይ ዘይት ከማጋላችን በፊት መጥበሻውን በደንብ እናደርቀዋለን። ዘይት ጨምረን እናገላለን። ዘይቱ ከጋለ በኋላ አሳውን አንድ በአንድ እንጨምራለን። አሳ በባህሪው ዘይቱ ሲገባ ቶሎ ስለሚበስል ቶሎ ቶሎ ማገላበጥ ይኖርባቸዋል። እኔ በከፍተኛ ሙቀት እየጠበስኩት ስለሆነ ለመብሰል የፈጀበት ጊዜ 5 ደቂቃ ብቻ ነው። ስለዚህ እናንተም የሙቀት መጠኑን እየተቆጣጠራችሁ አሳውን እያገላበጣችሁ መጥበስ ይኖርባቸዋል። አሳውን ከጠበስነው በኋላ ላዩ ላይ የሚቀረውን ተጨማሪ ዘይት በደንብ እንዲመጥልን ለስላሳ ወረቀት ላይ እናስቀምጠዋለን። ለስላሳ ወረቀቱ አሳው ላይ የሚገኘውን ዘይት በደንብ ምጥጥ አድርጎ ያወጣልናል። አሁን ስልሳችንን መልሰን ሞቅ እናረጋለን። እኔ ያዘጋጀሁት ስልስ በዛ ስላለ ለነገ ጠዋት የሚሆነኝን የፍርፍር ቁሌት ከዚሁ ላይ ቀንሻለሁ። እዚህ ቁሌት ላይ ቃሪያ ብቻ ከተፍ አድርጋችሁ ጨምራችሁ በእንጀራ አፍርፍራችሁ መመገብ ትችላላችሁ። የጠበስነውን አሳ ስልሱ ላይ እንጨምራለን። ከዛ ቀስ እያለን ከስልሱ ጋር እንደባልቀዋለን። በመደባለቁበት ወቅት አሳው እንዳይሰባበርባችሁ ቀስ እያላችሁ ደባልቁት። አሁን ያዘጋጀነውን አሳ ጉላሽ አሳምረን እናቀርባለን። እኔ እንደማባያ ከጎን ሩዝ ባትክልት እንዲሁም በምድጃ የተጠበሰ ድንች አቅርቤያለሁ። ሁለቱንም ከጎን ያቀረብኳቸውን የምግብ አሰራሮች እዚሁ ገጻችን ላይ ታገኙታላችሁ። አሳ ጉላሽ ማለት ታዲያ ይሄ ነው። በሚቀጥለው እንዳሳያችሁ የምትፈልጉት የምግብ አይነት ካለ እዚሁ አስተያየት መጻፊያው ላይ ጻፉልኝ። እናመሰግናለን።